የሰው ልጅ ወደዚህ ምድር ሲመጣ ተፈጥሮ በትንሹ አንድ ተሰጥኦ ተለግሷለች። ምንም እንኳን እኛ የሰው ልጆች ተፈጥሮ የለገሰችንን የራሳችንን ልዩ ችሎታ በአግባቡ መጠቀም ባንችልም፣ ሁሌም እንደሚባለው የሰው ልጅ አእምሮ አንድ ነው። ነገር ግን ልዩነት የሚፈጠረው በአግባቡ የመጠቀምና ያለመጠቀም ጉዳይ ቢሆንም፣ በሰው ልጆች መካከል የአስተሳሰብም ልዩነት የሚፈጠረው ከዚሁ ጋር በተያያዘ ነው። ሁላችንም የተሰጠንን ልዩ የተፈጥሮ ጸጋን እንጠቀም ዘንድ የዕለቱ መልእክታችንን እያስተላለፍን፣ ስለ አንድ ባለ ተሰጥኦ ምንም እንኳን የተሰጠውን የተፈጥሮ ጸጋ ሙሉ በሙሉ ተጠቅሟል ባይባልም የተወሰነውን ተሰጥኦ ልናጋራችሁ ወድናል። አብራችሁን ቆዩም። ስሙ ባሻው ክብር ይባላል። ተወልዶ ያደገው በሰሜን ሸዋ ዞን ቡልግ ሀገረ ማርያም በትንሽ የገጠር መንደር ነው ይላል ባለተስፈኛው። ስሜ ባሻው ከበደ ይባላል። ትውልድ ሀገረ ማርያም ቡልጋ ትውልድ ያደጉት እዛ ነው። በገጠር ገበሬ የገበሬ ልጅ ነኝ። እንደገበር አስተዳደግ እንደማለ አስተዳደጌ ጥሩና ማለት መልካም ስርዓት ባለው አስተዳደግ አያቴ እናቴ ሞታብኝ ቢሆን በአስተዳደጌ ጥሩ ነው። እናቴ አያቴ ጋር ነው ያደግኩት። እንደ ማንኛውም የገበሬ ልጅ አስተዳደጌ ጥሩ በሚባል ሁኔታ ቢሆንም ወደ ዘመናዊ ትምህርት ገብቼ ትምህርት ለመከታተል ፈታኝ ጊዜያትን አሳልፍ ያለው ይለናል። ለዛፍ ያለው በቁጥቋጦ እንደማይቀር አመንኩና እግዚአብሔር በፍቃዱ እዚህ ደረስኩ። እድሜ ወደ አስራዎቹ መጨረሻ አካባቢ ሲደርስ ራሴን በራሴ ማስተዳደር ነበረብኝና ወደ ትዳር ዓለም እንድገባ ምክንያት ሆኖኛል። ስለዚህ ፈጣሪ አዳም ብቻውን እንዳይሆን ከግራ ጎን ወስዶ የህይወት አጋር እንደሰጠው ሁሉ እኔም ከትዳር አጋሬ ጋር መኖርን ጀመርኩ ይላል። እዛም በኋላ ደግሞ በልጅነቴ ያ እንትን አለ፣ ችግሩ አለ፣ ችግሩ እያለ ወዲያው ደግሞ ትዳር ላይ ትዳር መሰረቱ። በ18 ዓመቴ የመጀመሪያ ልጅ ወለድኩ። ከዚህም በኋላ እኔ ትምህርት ፍላጎቴ ባያልቅም የትዳር አጋሬን ማስተማር ቅድሚያ በመስጠት እኔ ስራ እየሰራሁ እሷን ማስተማር ችያለሁ ይላል ባለተሰጠውም ባሻው። ልጆችን ማስተማር በቀን እንትን ባል የኔ መከራ እነሱን እንዳያገኝ የኔ ዳገት እነሱን ደግሞ አስቸጋሪ እንዳይሆንባቸው እነሱን ማስተማር ጀመር። ከዛ እሷን ልታዳርስ አካባቢ ልጅም ከፍ ሲል እኔ ለዛ ስራ እዚህ መስሪያ ቤት ገባሁ። በኋላም የአብራካችን ክፋዮች ፈጣሪ አድሎን እነሱንም ትምህርት በማስተማር አሁን ላይ ፍሬ ማየት ጀምረናል ይላል። ይህ ሁሉ ላደረገልኝ ፈጣሪ ምስጋና ይግባውና አሁን ላይ ደርሻለሁ ይላል ባለተሰጠው ባሻው። ይህንን ሁሉ ጊዜ ሲያሳለፍ ነገሮች አልጋ ባልጋ አልነበሩለትም። ብዙ ፈተናዎችንም እንዳሳለፈ ይናገራል። በዚህ መካከል ግን ከተፈጥሮ በተሰጠው ልዩ ስጦታ ማለትም ግጥም የመጻፍ ፍላጎቱም ፊደላትን ለይቶ ቃላትን መጻፍ ከጀመረበት ቀን አንስቶ ሲጽፍ እንደነበረም ምንም እንኳን ለአንባቢያን ባይደርሱም ከጊዜ ብዛት በወረቀት ብልሽት ምክንያት ካጣቸው ግጥሞች ውጭ አሁን ላይ ከ200 በላይ ግጥሞች አሉኝ የሚለው ባሻው ለአንባቢያን ባለማድረሴ ግን ሁሌም ሲቆጨኝ ይኖራል። እግዚአብሔር በፍቃዱ እዚህ ደረሱ። ከተጠባቂነት አካባቢ ላይ በዛ ውስጥም ድንጋይ ወንበር ድንጋይ መቀመጫ አድርጌ ከዛ ጭኔን ደግሞ ወንበር አድርጌ እስክሪብቶና ወረቀቴን አገናኝቼ ጻጽፋለሁ፣ ጨርጽራለሁ። ልጅነት የጀመረ ውስብስብ ስለነበረ እንትን ሁሉ ያ ረጅም እንድጓዝ አላደረገኝ። በቃ እና እስካሁን ድረስ ያው ምልከ ብዙ ጋዜጠኞች ጋር መጥተው እዚህ ግቢም እንትን አድርገውልኛል። ግን
ጥርስን ሳላስገልጥ የቀረሁበት ቀን የለም። ስራዎች የምን ሙሉ ሚዛን ይደፋሉ ባልልም ጥሩ ናቸው። ሰዎች እንትን አድርገዋል፣ ግን ውስብስቡ አቅሜ ነው። በቃ እዛ ጋር ትልጅነት ጀምሬ ምንም አይነት ስለሌለኝ የሚያግዘኝ ሰው ስላልነበረ በዛ የተነሳ እዛው በሙያም የምንጽፋቸው ነገሮች በሙያም እንደ ይህን የምታስተካክሉ እዚህ ላይ ይህን የምታደርገው የሚልም እንደሚያስፈልግም ነግረኝ ነበር። እና እንደሱ አይነት ነገሮችንም እንደምታገኝ ለአንባቢያን ጥሩ ነገር ትጽፋለ የሚልምነት ነበረ። እና አሁን እንደ በቁጥር የምታስታውሳቸው ምን ያህል ግጥሞች ይኖሩ እንዳሉ ታስባለ? እንደ በቁጥር እንኳን ቆጥረን ባትላቸው እንደ በትንሹ ምን ያህል ግጥሞች ይኖራሉ ታስባለ? በቃ እንደው ማለት በደንብ ሰው ፊት ይቀርባሉ ብዬ የማስባቸው ከ150 እስከ 200 ይኖረኛል ብዬ አምናለሁ። 200 እስከ 200 ግጥሞች አሉ እሱ እንትን ያለ። ነገር ግን ህይወትን ለማስቀጠል ከማደርገው ትግሎችን ግጥሞችን አሳትሞ ለአንባቢያን ለማድረስ አቅሜ ባለመፍቀዱ ምክንያት ነው። ነገር ግን አሳትሜ ለአንባቢያን ማድረስ ባልችልም ግጥሜን መጻፌን ግን አላቆምም። ፈጣሪ ብሎ አንድ ቀን ለግጥሞች ቀን ይወጣ ይሆናል ብዬ ስለማስብ ሁሌም እጽፋለሁ ይለናል ባለተስፈኛው ገጣሚ ባሻው። ከምታስታውሳቸው እንደው ጥርስ ፈገግ የሚያደርጉ እንደ ግጥሞች ርዕሶችን እየነገርከኝ ነበር እና እንደው ከምታስታውሳቸው መካከል እስኪ የተወሰኑትን ርዕሶቻቸውን እንኳን አስታውሰን እስኪ። ርዕሶች አሁን እንግዲህ ፍየል መሪ ይዞ ፍየል መሪ ይዞ ይሄ ርዕስ የተነሳበትን ቅድም እየነገርከኝ ነበር። ርዕስ ሰጣቸው ከነገሮች ከምታያቸው ነገሮች ያያይዘ ነው። እንደው ርዕሱን ስትነግረኝ ይህን ርዕስ እንትን የተነሳውበት ይህን ብያል አሁን ፍየል መሪ ይዞ የተነሳሁበት ዋና እንትን እርሱን የሚሰጠሁት ከአዲስ አበባ ወደዚህ ስጓዝ ወደ ደብረ ብርሃን አንድ የህዝብ እንትን ላይች ሚኒባስ ውስጥ ገብተን ከዛ ሳይ በቃ ሾፌሩ ዙሪያ ልብስ ወይም የሆነ ነገር ነው ፎጣ ነገር ሊቀመጥ ይችላል እንደ ደንቡ ከሆነ፣ ግን የጫት ቅጠል ነው የተቀመጠው። እንደገና እሱ ጉንጩ ሊቀደድ ደርሷል። ከዛ ደግሞ ረዳቱም እንደዚያው ይዟል ውጥር ወጥሮ ይዟል። ከዛ ይህንን ፍየል መሪ ይዞ ህዝብ ሲሳፈር ቅጠል ተከምሮ ተጣቧል፣ ወንበር ቅጠል ቀንጠስ፣ ሞተር ቀስቀስ፣ መኪናዋ ሚኒባስ ጠገብኩን የማጣው ሰው ሞልቶ እስከሚፈስ አውታንቲ አሞራ አንድ የቀረው ብሎ ሲጣራ ልንሄድ ነው ጠጋ ጠጋ አረካው እንደ ጋሼ የቤትህን አልጋ እናት አለም ጠጋ በሉ ከጉልበትም አንድ ያስቀምጣሉ። ለምን የመኪናው ወንበር ጠቦ ስለነበረ ገና ሴትዮዋ ላይ ወይም ሰዎቹ ተሳፋሪዎቹ የእነሱን ደህንነት የእነሱን እንትን ሳይሆን የገንዘቡንና ምን ያህል ሰው ጭኛ አለው በቃ ያንን ስለሆነ እኔም ተሳፋሪ አሉ ስለሆን ያንን ታዝቤ ይህንን እሰጠው። ፍየልም ለካ መኪና ይነዳል እንዲያ በእንደዚህ ነው እንትን ያደረኩት። አሁን ላይ በአንድ የመንግስት መስሪያ ቤት ውስጥ እንስሳት ተንከባካቢ ባለሙያ ሆኖ በአነስተኛ ደሞዝ ህይወቱን እየመራ መሆኑን አጫውቶናል። የሚጽፋቸው ግጥሞችን መልእክት አዘል ከመሆናቸውን በተጨማሪ እያዝናኑ ቁም ነገር የሚያስጨብጡም እንዲሁም ህይወት የሌለውን ነገር የሚያናግሩ መሆናቸውን በትንሹ ካስደመጠን ግጥሞችን ለመረዳት ችለናል። እስኪ እንደው ሌላ ስዝ የምታስታውሰን ሌላ ርዕስ ገራም ቅድም የሆነ ርዕስ እየነገርከኝ ነበር። አዎ፣ ለምሳሌ ያገለገለ ቦት። እሱ ደግሞ ከምን ተነሳ? እሱ ደግሞ መጀመሪያ ከሸኖ ወደዚህ ወደ ደብረ ብርሃን እንደመጣን እንግዳ ነኝ ለመስሪያ ቤቱም ሆነ ለአካባቢው። ከዛ እዛ ሜዳ ላይ በአጋጣሚ ወደ ሚልኪ መሻገሪያ ላይ ሳሩ ሜዳው ላይ እንዲህ ስሻገር አንድ ሳር ብዙ ያልበዛበት የሳር ቦታ ሆኖ ሳር መለጥ ብሏል። እሱ ላይ ዙሪያውን በሳር ተከቦ ቆይታው እዛ ተተኛ የሰነበተ ይመስላል ሳሩ ስለከበበው እና በላው ላይ በቅሎበታል። ያገለገለው በቃ እሱ የቆይታው እንትኑ ቅድድድ ብሎ ምናምን ተኝቷል። ቦቱ አሁን አንድ ብቻው ነው፣ አንድ እግር ብቻ። እሱን ቆም ብዬ አናገርኩት። ከዛ ብሶተኛ ኑሯል። ወደ ብሶት ነገረኝ ቦቱ ማለት ቦቱ ምን ይላል? ያገለገለ ቦት ርዕስ ሰጠሁት። ሰዎች ሲመቻቸው ጎናቸው ሲሰፋ ይሉትን ቢጠፋ ቦታሉ ከረፋ ቦታሉ ከረፋ ሸተተ ማለት እንደማለት ነው። በዚያ ብዙ እንደውም እስከ ትልል ታላላቅ ከፍተኛ ፍርድ ቤት ድረስ ክስ ከነ ኮንጎ ጫማ ከነ በረባሶ እንደተነሱ ጋር አብሮ ሆኖ ከሰው የመጨረሻ ውሳኔ አግኝተዋል። ስለሆነም የሚያግዘኝ የሚያበረታታኝ ባገኝ በትንሽ ጊዜ ውስጥ ብዙ የግጥም መጽሐፍትን ማሳተም እችላለሁ የሚለው ባሻው
ጸጥ ያለ ቦታና ሌሊት ላይ ለኔ ግጥም ለመጻፍ የተመረጡ ጊዜያት ናቸው። በስድ ጽሑፍ ሐሳቤን ከመናገር ይልቅ በግጥም እናገር ይቀለኛል ይላል። ወሬ መክሰሱ ስንፍና አራቱ ድርጊቱን አፍራ ስታ ድርጊቱን አይታ ስታፈናቱ አሚት ዘመዱ ስራ ባላንጣው ባሉባይ ጥይት ስንቱን አስጣጣው የወሬ ወንፈል ያሉባይ ደቦ ወተት ሲጠጣ በሬውን አልቦ በፍየሎች መጥገብ በጎች ሲጨፍሩ አህያና ፈረስ ጅቦችን ሲያፈቅሩ የበሬው ቅቤ ባለም ላይ ሲፈስ ቀበሮ ስትመል በጎቹን ላትነክስ ዶሮ ስጠይቅ ጭልፊት ተታማ ውሸት ሲከመር በእውነት አውድማ አውቶቡስ ታክቶት ብስክሌት ሲጭነው ወንዶቹ ሲያረግዙ ሴቶቹ ፈርተው አይት ስዘምር ድመት ሲቀድስ ውሃ ሻቅቦ ወደ ላይ ሲፈስ ዱቄት ሲከፋው ንፋስ ሲያጽናናው የሳትን ጉልበት ውሃ ሲፈራው ኤሊጥን ቸልን ስትቀድምር ወጣ ካይት ቤት ብቅል ተርፎ ሲሰጣ ቅጥፈቱ ሲወፍር ሀቅ ቀጠነች ለጊዜው እንጂ መጭት ሞታለች ለጊዜው እንጂ መጭት ሞታለች። አመሰግናለሁ። በጣም በጣም አሪፍ። ተከበራችሁ ይህንን ቪዲዮ የምትመለከቱና የምታደምጡ አድማጭ ተመልካቾቻችን መችሎትን ሁሉ በማድረግ በተቆራረጡና በተቀዳደዱ ወረቀቶች ላይ የሚገኙትን ግጥሞች በብዙ ሺ የሚቆጠሩ መጽሐፎችን ታትመው ለብዙ ሺ አንባቢያን ይደርሱ ዘንድ የበኩላችሁን አስተዋጽኦ ታደርጉ ዘንድ በአክብሮት ጋብዘናችኋል። ባሻውን ማግኔት ከፈለጋችሁ ደግሞ ስክሪኑ ላይ ባለው አድራሻ ማግኔት ትችላላችሁ። ተከብራችሁ አድማጭ ተመልካቾቻችን የዛሬውን አበቃን። መልካም ጊዜም